አስቸኳይ የፓስፖርት አገልግሎትን ፈልገው የሚመጡ ዜጎችን መፍትሄ ለመስጠት ምን እየተሰራ ነው? አስቸኳይ ፓስፖርት በኦንላይን በየትኛውም ሲስተም አንሰጥም። አስቸኳይ የምንሰጠው በአካል የህትመት ችግር የለብንም። እነዚህን ችግሮች ስለቀነስን ደንበኞቻችን ማህበረሰቡ እፈልጋለሁ ብሎ በመጣ ጊዜና ማሟላት እስከቻለ ድረስ መስጠቱ ብዙ አስቸጋሪ አይደለም ብለን ክፍት አድርገነዋል። እንደውም አሁን ከሬጉላሩ ሰልፍ ይልቅ የአስቸኳዩ ሰልፍ ነው እስከ 6 ሰዓት ድረስ እዚህ ቤት የሚታየው ማለት ነው። ተቋማ ሆነም የተለያዩ ስራዎችን ሲሰራ ቢቆይም እንኳን የተለያዩ ሰልፎች ዛሬም በኢሚግሬሽን ዙሪያ ላይ ሰልፎች ይታያሉ፣ በርካታ ዜጎች ይታያሉ ሌሎች ቦታዎች ላይም እና ይሄ መቼ ነው መፍትሄ የሚያገኘው? በቀን ከ10000 በላይ የማተማቅ አመጣን ማለት ነው። ወደ 640000 ፓስፖርቶችን አተመን ለማሰራጨት የበቃ ነው። ከባክሎግ የሚወጣ ነው ማለት ነው። ሶ ችግሮችን ከፓስፖርት ጋር የተገናኙና ነባር ችግሮችን የፈተንበት ይሄንንም አቅም ያዳበርንበትን ሁኔታ ፈጥረናል ማለት ነው። አንድ ደንበኛ ገና ሲገባ የሚያስፈልገውን ቦታ ገብቶ መስጠት ያለበትን አሻራም ፎቶግራፍም ይሁን ሌሎችንም ነገሮች አድርጎ እስከሚወጣ ድረስ ያለው ተያያዥ መሆን ነበረበት። አሁን አንዱ ጋር ይገባል ሌላ ጋር ሂድ ይባላል። በደንብ ከመነሻው አይተናል። ለዚህም ነው የቢሮ ፋሲሊቲ ሌላ አካባቢ እያዘጋጀን ያለነው። ይሄን ፋሲሊቲ አስተካክለን ሰዎች በኪዩአር ኮድ ስካን እያደረጉ ቀጠሮ ያለበት ሰው ከሰው ንክኪ ውጪ ማለት ነው እየታወቀ ምን አይነት ቀጠሮ እንዳለው ከማን ጋር እንዳለው ያንን ሁሉ ራሱን በራሱ ማስተናገድ የሚችልበትን ቴክኖሎጂ ኢንትሮዲዩስ በሚያደርግ መልኩ ፋሲሊቲ እየተዘጋጀ ነው። ሶ ሎንግ ተርም ወደዛ እንገባለን። ነገር ግን ለአሁን አትሊስት ባለው ሆኖ ግን ሰዎች እንዳይቸገሩ የማድረግ ስራ ነው እየሰራን ያለው። የነታ አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ለቃለ መጠይቁ ፍቃደኛ ስለሆኑ ከልብ አመሰግናለሁ። ከፓስፖርት አሰጣጥ ጋር ተያይዞ በተለይ የነበሩ ችግሮችን የረጅም ጊዜ ቀጠሮ ማድረግ እንዲሁም ደግሞ ከሰራተኞችና ተገልጋዮች መካከል ገንዘብ ተጠየቀን የሚሉ ሰፊ ችግሮች የነበሩበት የነበረ እንደሆነ ይታወሳልና ይሄም ደግሞ ኢትዮጵያ ውስጥ ፓስፖርትን የቅንጦት ያህል እስከሚመስል ድረስ አድርጎት ነበር። ይሄ ችግር አሁን በምን ሁኔታ ላይ ነው ያለው? ፓስፖርት የቅንጦት እስከሚመስል ድረስ የጠፋበት ለረጅም ጊዜ ደግሞ ፓስፖርቱ ራሱ የማይገኝበትና አመት እስከ 4 ወር ድረስ ደንበኞች እንዲጠብቁ የተገደዱበት ጊዜ ነው ያለፈው ጊዜ። ይሄንን ችግር ገና ከመጀመሩ አዲሱ ሊደርሺፕ ገና ሲመጣ ክራይሲስ ላይ የነበረ ነው። በጣም የተጠራቀመ ፍላጎት ከመኖሩ ከፍላጎቱ ደግሞ የሚያቆም ካለመሆኑ በየቀኑ እየጨመረ የሚሄድና በየቀኑም አፕሊኬሽን የሚገባ መሆኑ ከዛም ባሻገር ደግሞ በተቋሙ ሳይድ ደግሞ በፍላጎት ልክ ያለው መጠን በዛ ልክ የተመረተ ፓስፖርት አለመኖሩ በጣም ከፍተኛ ችግር ፈጥሮ እንደነበር አይተናል። እንግዲህ ፓስፖርትን ስናስብ ያሰምናቸው የሪፎርም ሀሳቦች አሉ። ከፓስፖርት ብቻ ሳይሆን እኛ እዚህ ተቋም ከመጣን በኋላ አሴ ሊደርሺፕ አዲስ ሊደርሺፕ ነው ስራውን ከፓስፖርት ውጪ ኢሚግሬሽን የተሰጠው በአዋጅ የተሰጠው ስራ አለ። እነዚህን ስራዎች በአጠቃላይ ካየን በኋላ ፓስፖርት ብቻ ሳይሆን ሌሎችም ሴክተሮች ሪፎርም የሚያስፈልጋቸው እንደሆኑ በመገንዘብ የሪፎርም አጀንዳዎችን በመቅረጽ አንደኛ የተጨባጭ ችግሮች አሁን ላይ ያሉ ችግሮች እንዴት ይፈታሉ? ምክንያቱም የተጠራቀመ የፓስፖርት ፍላጎት አለ፣ እሱ መፈታት አለበት። ሰዎች ሕክምና እንኳን ለመሄድ የተቸገሩበት ጊዜ ነው የነበረው። ሶ ይሄ ማለት በጣም ከፍተኛ ችግር ላይ የነበርንበት እንደሆነ ማየት እንችላለን። ሶ ከሱ መውጣት አለብን። አት ዘ ሴም ታይም ደግሞ የወደፊቱንም ደግሞ ታሳቢ አድርገን መስራት አለብን በሚል የሪፎርም አጀንዳዎችን ቀርጸን በዛ ነው የጀመርነው እና ደግሞ ፕራዮሪታይዝ በማድረግ ችግሮቹ የትኞቹ ሞር ቀድመው መፈታት አለባቸው። ስትራቴጂካሊም አንዱን ስፍር ትንፈታ ሌላውን አብሮ ደግሞ የሚፈታልን ደግሞ መሆን ይኖርበታል እና ካለን ጊዜ አኳያ ካለን ሪሶርስ አኳያ እነዚህን ሁሉ በአጭር ጊዜ ማሰብና መስራት ነበረብን። ፈታኝ ጊዜ ነው፣ ፈታኝ ሁኔታ ነው። ነገር ግን ችግሮቹን ዋን ባይ ዋን በማየትና በመፍታት
የተለያዩ ስቴክሆልደሮችን በመጠቀም በውጭም በውስጥም ያሉትን በመጠቀም የፓስፖርት ችግሮችን የምንፈታበትን እድል ፈጥረናል ማለት ነው። የመጀመሪያው ያደረግነው ምርቱ እንዲጨምር የማድረግ ስራ ነው። ምርቱ ደግሞ እንደሚታወቀው በውጭ ተመርቶ የሚመጣ እንደመሆኑ የታዘዘው ከዚህ በፊት የነበረው ዲል ኮሚኒኬሽን ምን ይመስላል? ለምንድን ነው ይሄ ችግር የተፈጠረው? የሎጂስቲክ ሰንሰለቱ ምን ይመስላል? እነዚህን የመሳሰሉ ችግሮች ነበሩት። እነዚህን ቀጥታ ፈረንሳይ ሀገር በመሄድ ከካምፓኒው ጋር በመነጋገር የነበሩ ችግሮችን ሪዞልቭ በማድረግ የፓስፖርት ቁጥሩን ወደ አገር ውስጥ የሚገባውን የፓስፖርት ቁጥር የመጨመር ስራ ነው የሰራ ነው። እንግዲህ በስድስት ወሩ በባለፈው መግለጫ ይም ለመግለጽ ሞክሬ ያለው በስድስት ወሩ ወደ 1.1 ሚሊዮን በላይ ቡክሌት እንዲመጣ ነው ያደረግነው። ዋንስ እሱ ደግሞ መምጣቱን ካሰብን ደግሞ አት ዘ ሴም ታይም ደግሞ ማሰብ የነበረብን እዚህ ያለው የፐርሰናላይዜሽን ስራ ይባላል። ቡክሌቱ ብቻውን ፓስፖርት አይሆንም። ሶ እሱን ደግሞ የመስራት የዚህ የፐርሰናላይዜሽኑ እዚሁ በእኛ አቅም የሚሰራ ስለሆነ እዚህ ያለውን አቅም ስናይ ደግሞ በጣም ዝቅተኛ አቅም ነው የነበረው። በቀን 2000 ፓስፖርት ነው የሚታተም የነበረው። የነበረው ፍላጎት ደግሞ ኦልሞስት ከ5000 አልፏል። የአዲስ አበባ ብቻ 5000 ነው አፕሊኬሽን በቀን የሚገባው። ስለዚህ የነበረው ባክሎግ አለ፣ ዴይሊ የሚገባ አፕሊኬሽን አለ። የምናመርተው ግን እኛ 2000 ፓስፖርት ነው። ይሄ ኮምፕሊትሊ ከችግሩ ሊያወጣን እንደማይችል በማሰብ የእኛን የህትመት አቅም ከፍ የማድረግ ፕሪንተሮችን የመጨመር ኢንፑቶችን ቶሎ ቶሎ ፕሮአክቲቭሊ በማስገባት የሰው ኃይል በመጨመር የሰው ኃይሉ ላይ ደግሞ ሌላው ደግሞ ችግራችን ሰው ኃይል ላይ የነበረ ነው። ከደላሎች ጋራ ኮሚኒኬት በማድረግ በጣም በብዙ የብልሹ አሰራር ላይ የገቡ በርካታ ሰራተኞች ያገኘንበትም ጊዜ ነበር። አት ዘ ሴም ታይም ሰው እሱንም ቶሎ የመቀየርና የማስተካከል ወደ ስራ የማስገባት ስራ ነው የሰራነው። በዚህም በቀን ከ10000 በላይ የማተማቅ አመጣን ማለት ነው። ስለዚህ የነበረው ፍላጎት በየቀኑ የሚመጣ ፍላጎት አለ። አት ዘ ሴም ታይም ደግሞ ባክሎግ አለ፣ የነበረ ከዚህ በፊት የተጠራቀመ አለ። ሶ እሱንም እየፈታን የየቀኑንም እየፈታን መሄድ የሚያስችልበትን ስትራቴጂ በመጠቀም ነው አሁን ላይ ወደ 640,000 ፓስፖርቶችን አትመን ለማሰራጨት የበቃ ነው። ከባክሎግ የሚወጣ ነው ማለት ነው። ሶ ችግሮችን ከፓስፖርት ጋር የተገናኙና ነባር ችግሮችን የፈታንበት እና ይሄንንም አቅም ያዳበርንበትን ሁኔታ ፈጥረናል ማለት ነው። ሌላው ተቋም አሁንም የተለያዩ ስራዎችን ሲሰራ ቢቆይም እንኳን የተለያዩ ሰልፎች ዛሬም በኢሚግሬሽን ዙሪያ ላይ ሰልፎች ይታያሉ፣ በርካታ ዜጎች ይታያሉ ሌሎች ቦታዎች ላይም እና ይሄ መቼ ነው መፍትሄ የሚያገኘው? አሁን ያለው ሰልፍ ከዲስትሪቢሽን ጋር የተገናኘ ነው። እንግዲህ እንደነገርኩ በጣም የተጠራቀመ ፍላጎት አለ። እኛ ከመጣንበት ጊዜ ጀምሮ ደግሞ በየቀኑ የሚመጡ አፕሊኬሽኖች አሉ። የሃጅና ኡምራ የሚሄዱ ሰዎች የሚፈልጉት የፓስፖርት መጠን አለ። እነዚህ ተደምረው ፍላጎቱ ከፍ አድርገውታል። ሶ እሱን ከማስተናገድ አኳያ ችግር የለብንም። አሁን አዲስ አፕሊኬሽኖችን ከመቀበል አኳያ አይደለም ችግራችን፣ ነገር ግን በጣም ብዙ የተጠራቀመ ፍላጎት ስላለ ያንን በአንድ ጊዜ ዲስትሪቢዩት አድርጎ የመስጠቱ ላይ በጣም ከፍተኛ ችግር ነው የፈጠረብን። ይህንን ከማድረግ አኳያ ሰራተኛ እንደ አዲስ መቅጠር ነበረብን ዲስትሪቢዩት የሚያደርግልን። በጣም ብዙ ሰዎችን በየቀን እየጠራን ዲስትሪቢዩት ማድረግ ነበረብን። ምክንያቱም ካስቀመጥ ነው አንደኛ ከሰጠንበት ጊዜ በጣም ሰው አፕላይ ካደረገበት ጊዜው እየሄደበት ይሄዳል። እኛ ጋር ያለ መጠቀም ያለበት ጊዜ ያልፋል ማለት ነው። እሱም አግባብ አይደለም። ሁለተኛ እዚህ በተቀመጠና ባልሰጠን ቁጥር ከባክሎግ መውጣት አንችልም። ስለዚህ በአንድ ጊዜ ዲስትሪቢዩት የማድረጉን ስንሄድበት የገጠመን አንዱ ችግር ብዙ ሰራተኛ የሌለን በመሆኑ ስንሰጥ በርካታ ፓስፖርቶችን በትንሽ ቁጥር ሰራተኞች የምንሰጥበት ሂደት ስላለ የመጨናነቅና የሰልፉን ነገር ያመጣበት ሁኔታ አለ። ሁለተኛው ችግር ደግሞ በጠራነውም ልክ ሰው ያለ መምጣት፣ ሁል ጊዜ የምንጠራው ሰው 30% ነው የሚወስደው። ለምሳሌ 10000 ሰው ብንጠራ ከዛ ውስጥ 3000 4000 ሰው ነው የሚወስደው ማለት ነው። ይሄ በጣም ከፍተኛ ችግር ሲፈጥርብን ቆይቷል። ነገር ግን እሱም ሆኖ ሁሉንም አሰራጭተን አሁን በእጃችን ያለው የፓስፖርት መጠን ወደ 40-50 ሺህ አካባቢ ነው
የሆነ ያለው ማለት ነው። ወደ 640 ሺህ ፓስፖርት አጥተሞ በክልሎችም በዚህ አዲስ አበባ ላይም እንደዚሁም ደግሞ በየ ሚሽኑ በውጭ ሀገር ማለት ነው ለውጭ ለሚኖሩ ዜጎቻችን የምናሰራጭበትን መንገድ ነው ባጭር ጊዜ የፈጠርነውና የነበረው መጨናነቅ አንዱ ዲስትሪቢዩሽን ላይ የተፈጠረ ነው። አቮይድ ማድረግ ያልቻለው ጊዜውን መጠቀም አለብን ብለን ስላሰብን ነው። ከዚህ በኋላ ግን እጅግ በጣም እየቀለለ እንደሚሄድ ተስፋ እናደርጋለን። ብዙ ጊዜ ዜጎች የሚያነሱት እኔም የማስተውለው ነገር ካንዱ ቢሮ ወደ አንዱ ቢሮ ሂዱ የሚሉ እንግልቶች አሉ የሚል ነገሮች ይሰማሉ። እንግዲህ ምንድነው ስንነሳም ሾርት ያጭር ጊዜ ወይም የመካከለኛ ጊዜ ሶሉሽን ብለን የወሰድናቸው ነገሮች አሉ። ከነዚህ ውስጥ አንዶቹ በውጪ ደንበኞች በሚመጡበት ጊዜ የሚያነጋግሯቸው መረጃ የሚሰጧቸው እዚህ ሂዱ እዛ ሂዱ የሚሏቸው ሰዎች በየጊዜው እንዲቀያየሩ የማድረግ ከሌላ ተቋማት ነው የምንወስዳቸው እነዚህን ሰዎች የሴኩሪቲ ሰዎች ናቸው። ስለዚህ ቶሎ ቶሎ እንዲቀያየሩ ሌሎች ነገሮች ላይ እንዳይገቡ የማድረግ ስራ እንሰራለን። እዚህ ከገቡም በኋላ ደግሞ የኛን እያንዳንዱ ዲፓርትመንት የት ይሰራል የሚለውን የሚያውቁ ሰዎች እንዲያስተናግዱ የምናደርግበት ሁኔታ አለ። በየቦታው ደግሞ በየዲፓርትመንቱ ያሉ ችግሮች ሲኖሩ እየተስተናገደ መሆኑ ኮንትሮል የምናደርግበትን መካኒዝም የራሳችንን በመዘርጋት እየተከታተልን ነው። ይሄ ግን በቂ አይደለም። ምን ማለት ነው? አንድ ደንበኛ ገና ሲገባ ከዛ ደግሞ የሚያስፈልገውን ቦታ ገብቶ መስጠት ያለበትን አሻራም ይሁን ፎቶግራፍም ይሁን ሌሎችንም ነገሮች አድርጎ እስከሚወጣ ድረስ ያለው ኢዚ መሆን ነበረበት ወይም ተያያዥ መሆን ነበረበት። አሁን አንዱ ጋራ ይገባል ሌላ ጋር ሂድ ይባላል። ያንዳንዱ የተሰራበት ይሄ ቤት የተሰራበት መንገድ የተገልጋይን እንትን ኢዚ የሚያደርግ አይደለም። ይሄንን በደንብ ከመነሻው አይተናል። ለዚህም ነው የቢሮ ፋሲሊቲ ሌላ አካባቢ እያዘጋጀን ያለ ነው። ይሄን ፋሲሊቲ አስተካክለን ሰዎች በኪዩአር ኮድ ስካን እያደረጉ ቀጠሮ ያለበት ሰው ከሰው ንክኪ ውጪ ማለት ነው ቀጠሮ ያለበት ሰው እየታወቀ ምን አይነት ቀጠሮ እንዳለው ከማን ጋር እንዳለው ምን ፈለጋ እንደመጣ ምክንያቱም ፓስፖርት ብቻ አይደለም እዚህ ቤት የሚሰጠው አገልግሎት ሌሎች ብዙ አገልግሎቶች ስላሉ ማለት ነው። ያንን ሁሉ ራሱን በራሱ ማስተናገድ የሚችልበትን ቴክኖሎጂ ኢንትሮዲዩስ በሚያደርግ መልኩ ፋሲሊቲ እየተዘጋጀ ነው። ሶ ሎንግ ተርም ወደዛ እንገባለን። በጣም ረጅም አይደለም ይሄ ዊዝን 2-3 ማንስ መግባራት የምንችለው ነው። ነገር ግን ለአሁን አትሊስት ባለው ሆኖ ግን ሰዎች እንዳይቸገሩ የማድረግ ስራ ነው እየሰራን ያለው። አዎ ተለይቷል። ጎተራ አካባቢ ነው። ህንጻውም ኦልሬዲ ፓርቲሽን እያለቀለት ነው። ፋሲሊቲ ማቴሪያሎችም እንደዚሁ ቴክኖሎጂን በደንብ ኢንትሮዲዩስ እናደርጋለን። የካሜራ ሲስተሞችን በደንብ እንጠቀማለን። እነዚህ ቅድም ያልኩ ኮዶች በደንብ እንጠቀማለን። ግለሰቡ ለምን መጣ፣ ምን ፈልጎ መጣ፣ ባለ ጉዳይ ነው ወይ የሚለው ገና ከጅምሩ እየለየን የምናስገባበት ባይዘው እዚህ በጣም ብዙ ሰው ነው የምታየው። ብዙ ሰው ግን አገልግሎት ፈልጎ የሚመጣ አይደለም። ለምሳሌ አንድ ሰው ፓስፖርት ፈልጎ ከመጣ አምስት ሰው አጅቦት ይመጣል። ስለዚህ አምስቱንም ማስተናገድ እንገደዳለን ማለት ነው። የሚቀመጥበትን፣ የሚወጣበትን፣ የሚገባበትን ማለት ነው። ሌላም ደግሞ ለሌሎች ነገሮችም ተጋላጭ የመሆን ነገርም ይፈጥራል ማለት ነው። ስለዚህ እነዚህን ከመቀነስ አኳያ ሌላ ዓላማ ያለውም ይገባል በዚህ አጋጣሚ። ስለዚህ ተዘረፍን፣ ገንዘብ ተጠየቅን፣ እንደዚህ ብሎኝ ወስዶብኝ ሄደ የኛ ሰራተኛ የማንለው ሰው ማለት ነው። ሰራተኛንና ደንበኛን መለየት እስከማንችል ማለት ነው። ይሄንን ሁሉ እኛ ከዚህ በኋላ የደንብ ልብስ በደንብ አስበናል። የእያንዳንዱ የደንብ ልብስ የሄድ ኳርተር ላይ ወይም ደግሞ በየክልሎች የፕሮፌሽናል ስራ የሚሰሩትን በቢሮ የሚሰሩትን ለብቻ እንደዚሁም ከሴኩሪቲ ጋር ተያይዞ ደግሞ የሚሰሩትን ለብቻ የደንብ ልብስን ጭምር አዘጋጅተን በዛ ሰዎች የሚለዩበት የራሳቸው ባጅ ያለበት በአሻራ የሚገቡበት ስልኮቻቸውን አስቀምጠው ፐርሰናል ቢሎንጊንግስ ሎከሮቻቸው ላይ አስቀምጠው ደንበኛን ለማስተናገድ ብቻ የሚገቡበትን አይነት ሲስተም ነው ስታብሊሽ እያደረግን ያለ ነው።
بام درو كذي بفيت بركة تمراروش تاسروال كمسنا قربة جنانية بتلاقي كباسبورت قربة جنانية يمي أجد أمو بلشوا سراروشن مفتي لمستات تقوى من دنو يسرين براو እንግዲህ ሁሉ ጊዜም ሲስተም ስታብሊሽ አርገ በሲስተም ነገሮችን የዘጋ ካሌር በቀር ክፍተት በኖረን ቁጥር ክፍተቱ እየታየ እንደዚህ አይነት የተሳሳተ ሐሳብ የሚይዙ ባለሙያዎች ወይም ደግሞ ሰዎች ይጠፋሉ ማለት አይደለም። ስለዚህ ይሄንን ከመዝጋት አኳያ በዋናነት ምን ሰራው ሲስተም ነው። ሲስተሙን እየዘጋን እንሄዳለን። አሁን እየዘጋናቸው ማአት ነገሮች አሉ። ያሻሻልናቸው ብዙ ነገሮች አሉ ከዚህ አኳያ ነገር ግን አሁንም የሚቀሩን ብዙ ስላሉ የሚገቡ ሰዎችን የህግ ማስከበር ስራ እየሰራ ያንን በደንብ እያሳየ ሰራተኛው አንድ ስተት ቢሰራ ነገ ምን ይጣበቀኛል የሚለው ነገር እያየ እንዲሄድ የማድረግ ከውጭም ደግሞ እዚህ ስራ ላይ የሚሳተፉ ሰዎች ምን ሊገጥመኝ ይችላል ታወቀብኝ ይችላል አይችልም የሚለው ነገር በደንብ ያወቁት እንዲሄዱ ማድረግ ነው። ይሄን ከማድረግ አኳያ በ6 ወሩ ወደ 205 ሰዎችን በቁጥጥር ስር እንዲሉ ውሉ አድርገናል። በህግ እንዲጠየቁ አድርገናል። ከዛ መልስ ደግሞ እንዲታገዱ ያደረግናቸው ከስራ እንዲባረሩ ያደረግናቸው ሰዎች አሉ። ስለዚህ በወንጀል በትክክል ማስረጃ ተገኝቶባቸው ፍርድ ቤት ጉዳያቸው በደንብ ታይቶ ወደ እስር የገቡ አሉ። ከዚህ ውስጥ ከዛም ደግሞ በህግ ደግሞ ጉዳያቸው እየታየ ያለ ከሰራ እነዚህ ሁሉ እነዚህ አሁን 205 ያልኩ ከሰራ ላይ የሌሉ ናቸው። ይሄ ይቀጥላል ማለት ነው። whenever እንደዚህ አይነት ኢንሲደንት ታየ ብለን ያልናቸው በቦርደርም ይሁን በቦሌ ኤርፖርትም ይሁን እዚ ኦፊስ ላይም ይሁን የትም ቦታ አገኘን ያልነው እናጋለጣለን ማለት ነው። ይሄንን ስናደርግ ብቻችንን አይደለም የሴኩሪቲ ተቋማት አብረውን ይሰራሉ። ከዚህ በጣም በጋራ በቅንጅት መስራታችን እጅግ በጣም ነው የጠቀመን። በዌብሳይትም ጭምር ነው ሌብነቱ ባይዘወይ በአካል ብቻ አይደለም። ከውጭ ሆነው ደግሞ ይሄንን የሚያበረታቱ የሚሰሩ ሰዎች አሉ። ደላሎች የምንላቸው እነዚህ ነገር በግር እየተከታተሉ የማጋለጥ ስራ እየሰራን ያለ ነው ማለት። አስቸኳይ የፓስፖርት አገልግሎትን ፈልገው የሚመጡ ዜጎችን መፍቴ ለመስጠት ምን እየተሰራ ነው? በተለይም በጣም አስቸኳይ የጤናና እንዲሁም ሌሎች ጉዳዮች ሲገጥሙ አስቸኳይ ፓስፖርት በኦንላይን በየትኛውም ሲስተም አንሰጠው። አስቸኳይ ምን ሰጠው በአካል። ምክንያቱም እንደ ቃሉ አስቸኳይ ምንለው በአስቸኳይ ፓስፖርቱ አስፈልጎታል ማለት ነው ደንበኛችን። ስለዚህ ባስቸኳይ ያስፈልገበትን ፐርፐዝ የማስረዳት ነገር ሊጠየቅ ይችላል። ለምሳሌ ጉዞ ሊኖርበት ይችላል፣ ህክምና ሊኖርበት ይችላል፣ የትምህርት እድል አግኝቶ ሊሆን ይችላል። እነዚህ ነገሮች የማሳየት ሳሚት የማድረግ ነገር ለኦፊሰሮች ያቀርባል። በዛ መሰረት ይመራና በአምስት ቀን ውስጥ ወይም በሁለት ቀን ውስጥ ሁለቱም አለ። በጣም አርጀንት ለሆኑ በተለይ በጣም በህመም የመሳሰሉ ጉዳዮች ከሆኑ ኢሚዲየትሊ በሁለት ቀን እንደዚሁም ደግሞ አስቸኳይ ጥሪዎች የሚያጋጥሙበት ጊዜ ያለ ውጪ ላይ ለመሄድ የሚያስፈልግበት እነዚህን ደግሞ በሁለት ቀን ያረጋል እያስተናገድን ያለ ነው። አሁን ላይ እንደውም የባክሎጉን ከጨረስን በኋላ በጣም ኦፕን ነው ሲስተሙ። ሁለት ወር ነው የሚቀጥረው። ያንን ለምን ተጠብቃለው ብለው አስቸኳይ ለቀቅ አርገነዋል ማለት ነው። አስቸኳይ እየወሰዱ ነው። ኢቭን ጉዳይ ባይኖርባቸው እንኳን እንፈልጋለሁ የሚል ሰው ካለ ብትሰጧቸው። ምክንያቱም አለን የፓስፖርት ችግር የለብንም፣ የህትመት ችግር የለብንም። እነዚህን ችግሮች ስለቀነስን ደንበኞቻችን ማህበረሰቡ እፈልጋለሁ ብሎ በመጣ ጊዜና ማሟላት እስከቻለ ድረስ መስጠቱ ብዙ አስቸጋሪ አይደለም ብለን ክፍት አርገነዋል። እንደውም አሁን ከሬጉላሩ ሰልፍ ይልቅ ያስቸኳዩ ሰልፍ ነው እስከ 6 ሰዓት ድረስ እዚህ ቤት የሚታየው ማለት ነው። የኢሚግሬሽን ዜግነት አገልግሎት ከፓስፖርት መስጠት ውጪ ሌሎች ተግባራትንም ያከናውናል። ከዚህ ጋር ተያይዞ በተለይም በቦሌ ኤርፖርት ሰሞኑን የተነሱ ዝግቦች ነበሩና በተለይም ከኢሚግሬሽን ጋር ለተያያዘው ችግር መፍትሄ ለመስጠት ሄዳችኋል? ችግሩን ሳይታችሁታል? እንግዲህ ኤርፖርት ላይ የመንም ልክ ፓስፖርት ላይ ችግሮችን እንፍታ ብለን በተነሳ ነው ልክ ኤርፖርት ላይ ያሉትን ችግሮች አይተናል። መጀመሪያ ገና ስንጀምር ማለት ነው የመጀመሪያው ችግር ዝግ ነበር። በጣም ብዙ ሀገራት
ودنيا لمقبات بتعم بزو حصلي قط ما تشونا برا يوم جمره إي فيزا سيستم أشن بتعم بزو شكره تشالو بتنا برا هلا تانيا ونا رايفال من سات أشوي عجرات كتر اتجيك بتعم زق تانيا نبر سلزي يوم جمره أو ترى تيار الرجنو السوني مكفتنا السون مجمعه متوهاي ولت تاجراتنا درجن كفتر كتلن ودم تو سامانيا قطر كفارقن بزيه مكنيات بتعم بركاتا انقروش يمني متوبتن عدي سبع سب سبع لما درج ما يتشجروا بات توريستوش من دزيو بق اللالو يمني متوبتن الدليل فتربت ما عندهنا ما يتنشلالن مكنياتهم كزان بوهلا يمتو ينقروش قطرهم سلام الناي مالتنا هنا سنارك درجن زنبلنا يدلم يا ب بولي إيربورت يعلون إن دم بنيوس ماستناجا جا كاونتر كاير من غير دربة من نجاجا يا أي أسف عن البت، أنا رايح على مين مسات البتن، عند زيهم سيجا وسيو تو يعلوتن بعد عم بمسفات، بزوق دربة متجمر، سوهم عند زيه حصلتنه بمتجمر، نوي جمر نوصلهم سنجمر، كذابو حالا ينبروش كروش من الناتو، قدي بعد عم بركات تاج كروش ينسالو، بولي لاي بعد عم بزوجتي كولدر سالو. نزي stakeholders بتعم تنابو مسراتي نور باتشوال بق نجت مسراتي نور باتشوال ياندو شجر عندو لايلي جلد تشلال نجرجن هلوم بسرعات بتككل سراون سي سرانو perfectly هلو نجر اللي هيدي ميشلونا نزي بولي لاي عند جنبينيا ك checking تنستو airport skiders standard دالو مني هالدقي كامك هو يتعلب بتي ميلو مالتنا يعني standard بات أبك عملكم أستنا قدن دنشر زعاري على سيستم وتشن يكاميرا سيستم دمسك مري ميكارس كاميرا وتشن officer وتشن دي زوبا مدرج يسران على نبتوني ثانية لو إيه بالله بتنا ونقدي عنده يتنسى وبيني عليه يمين ملسو صوتش على يمين ملسو هلون نجار عمالته فيزا موالتو باسبورتاتشو يتموال لهونو سيابكا لامي مملس عندو يميلو عندو قدي مملس يا إميغريشن سرانو مملس عندان دقزي يمايا موالو بركاتا دنبنيوش يغطمونال باسبورتاتشو شكري اللبات داتاتشو باسبورتالاي داتا يالو داتا ماشي مايا درق فيزاتشو فورجيدي هونو بتعم بزو نيزال بيقا عندو يملسو تسايا موالو سيكارو إلان يوغن كزي بفتم مغلج أي لأي غلج عالهون يسرانا كهلوت لسرانا ودوجي لسراس مرغيتي ميهدو زي قوشاچن عالو هين قديه بالو بمنغست أسرار مسارات منغست لزي قوشاچن بد عام سيفي هنا منغد عزاقاي طوال رجستر عرقو سلطنو ماوك ألا باتشون عوقو بسرانا كهلوت منستري بكل يميزاقاجو وأنا أقول لكم أن هذا المشروع هو الذي يحصل على المشروع. أنا أقول لكم أن هذا المشروع هو الذي يحصل على المشروع. أنا أقول لكم أن هذا المشروع هو الذي يحصل على ቪዛውን ይዘው ነገር ግን እነዚህ ነገሮች ሳይሟሉ የሚመጡት ለራሳቸው ፕሮቴክሽን ስንል እንመለሳለን። ይሄ አራቱ ሀገር ላይ የሚሄዱ ፕላስ የሃጂ ኡምራ ጉዞ አለ አይደለም እሱ ሲጨመረበት ትንሽ በጣም የመጨናነቅ ነገር ፈጠረ ዲፓርቸር ላይ ማለት ነው የሚሄዱ ላይ የሚመጡ ላይ ብዙ ኮምፕሌንት አልገጠመንም የሚሄዱ ላይ ይሄ ገጠመን ይሄን የማጣራቱ ስራ ግዜ የሚወስድ በጣም በርካታ ከመሆናቸው በዚህ ውስጥ ደግሞ ሾልኩ ለማስገባት የሚፈልጉ በጣም ብዙ ነገሮች አሉ እነዚህን ማጣራቱ አንደኛ ኢፊሺየንሲውን ጎዳ ሁለተኛ ደግሞ ለማጥበርበር አትሄድም ትሄዳለህ ብር ስጠኝ አይነት ነገር ውስጥ ለመግባትም እድል ፈጠረ ማለት ነው ስለዚህ እሱን ኢሚዲየትሊ በማየት ከአየር መንገድ ጋር በመነጋገር አንደኛ ካውንተሩ አራት ነበር ወደ 8 በማድረግ ሰራተኞችን እዛ በመመደብ ኦፊሰሮችንም ካሜራ ይዘው ድምጽ ጭምር የሚቀዳ እንዲቆሙ በማድረግ ነገሩን አሁን ኮምፕሊትሊ ሪዞልቭ አርገናል ማለት ነው ስለዚህ በዚህ መልኩ የፈታን የሚያጋጥሙ ችግሮችን መሄድ ይኖርብናል ከዛ ባሻገር ደግሞ ኮምፕሌንት ያለበት ሰው ሄዶ ኮምፕሌን የሚያደርግበት سيستم أرنج أدرجنال بزيهم يأير من قد يسيكوريتي يمرجعنا دهننا تندزيهم ينيا ليلو تشنم كومبلينت هلا بس سوك على هيدو يميسات بطن الزاو إيربورت لاي تزاقايتو المالات سو الزاو تايتو مهيري هلا بس سوكونا الزاو المجاي وسادا المالات قالو نوغن أهولم يملسان بكربو عندو سوشال ميديا لاي تغارتو ينبرو
عند عباد يلجون يتموالا نجار يزو كربو لجون نيد ندال شالنا نزاينة نجار كان نانتا سراتن يبا كل مكربولو سل وديو وفات اي مفتي مستات عند شالا شوستا وصالو يعني ادرقوا كل قنديتونا سون كيز specifically ياو اني راسي يتكتات تلكوت كيز نو የመጀመሪያው ያው ተከለከለብኝ የሚል ነው የደረሰኝ በስልክ ነው የደረሰኝ አይ ቆያጣራለሁ አልኩኝ ሳጣራ ልጁን ለቀውታል እኔ ከመናገሪ በፊት ነው ልጁ የተለቀቀው ነገር ግን የነበረው የኮሙኒኬሽን ጋፕ ነው የኮሙኒኬሽን በኋላም ቪዲዮውን ያው ካሜራ አለን ባይ ዘ ወይ አሁን ምንም መደባበቅ አይቻልም ቪዲዮውን አውጥተን ለማየት ሞክረናል ምንድነው የተባባሉት ልጁ ሙሉን ግዜውን አረብ ሀገር ተወልዶ ያደገ ልጅ ነው አረብኛ ነው የሚያወራው እነዚህ ደግሞ አማርኛ ነው የሚያወሩት ሰው መግባባት አልቻሉ እዚህ ጋር ቆሞ የሚያስተናግደው ቀድም ያልኩ በጣም ብዙ ክራውድ አለ ሰው አንድን ሰው ብቻ ቆሞ የማናገሩ እድል በጣም ጥቂት ነው ያልተሟላም ከሆነ ሱፐርቫይዘር ያገኛል እዛ ጋር ቆሞ ነው የተባለው ከዛ በኋላ ሌሎቹን ማስተናገድ ያዘ ሰውየው እዛ የቆመው ሰው ያው የተወሰነ ጊዜ መጠበቅ ይጠብቃል ይገደዳል ያንን ለመጠበቅ መጣ አነጋገረው ይታያል ቪዲዮ ሁሉ ማለት ነው አነጋገረው ከዛ በኋላ ትንሽ አለ መግባባት ተፈጥሮ የነበረው የቋንቋ ነው ከዛ በኋላ ተነጋገሩ ለቀቁት ማለት ነው እዛ ኤርፖርት ላይ ልጁ የቆየ ወደ 50 ደቂቃ ስታንዳርዱ 60 ደቂቃ ስለዚህ ይሄ አመናጨቀው ወረወረ ፓስፖርቱን ምናምን የመሳሰሉ አልጌሽኖች ነበሩትና እንዴት እንደዚህ በሌለ ጉዳይ እንዴት ትላላችሁ የሚል ሁሉ ቲክቶክ ላይ ያወጡ ሰውዬ ልጁ አባት የነበሩ ሰውዬ ጋር ሁሉ ኮሙኒኬት ለማድረግ ሞክሬያለሁ ምንድነው አንዳንድ ጊዜ ኮምፕሌንቶች ይመጣሉ የሚመጡት ኮምፕሌንቶች ግን ትክክለኛ ታንጀብል መረጃ ይዘው መምጣት አለባቸው ያንን እስካገኘን ድረስ እኛ በጋራ እየሰራ ነው መሻሻል የምንችለው ማህበረሰቡ የሚሰጠን ጥቆማ ለዚህ ቤት መሻሻል በጣም ኢምፖርታንት ነው ነገር ግን ታንጀብል መሆን አለበት የሚለው መያዝ አለበትና በኋላ ላይ ሪዞልቭ አርገናል ከሁሉም ጋራ በዚህ ጉዳይ በጣም ኢሹ ሆኖ ስለነበረ ተነጋገርነው ሁሉ ግን በደንብ ለማየት ሞክረናል ቪዲዮውን ቀኑ ሙሉ የነበረውን ቪዲዮ በማየት ምንድነው የተከሰተው የሚለውን ለማየት ሞክረናል የሆነው እንደዚህ ነው ነገር ግን የሚከሰቱ ችግሮች የሉም ማለት አይደለም ይሄ ማለት የሚከሰቱ ይኖራሉ ታንጀብል ማስረጃ ያገኘ ነው እኛም እዛም ያለ ስቴክሆልደርስ አይምርም ማለት ነው በደንብ ቀደም ያልኩት 205 የሆኑት የተቀጡ ሰዎች ብለን በዳታ ያስቀምጥናቸው ውስጥ የቦሌ ኤርፖርት ሰዎችም አሉበት ሰራተኞችም አሉበት ማለት ነው በጣም ጥሩ ባለፈው ወደ 40 የሚሆኑ አመራሮችን በግድ ጥያቄ አድርጋችሁ ነበር ከምን ደረሰ እሱ ነገር ስፔሲፊካሊ እናንሳው እንግዲህ ቀደም እንዳልኩት እስር ፍርድ ተሰጥቷቸው ወደ እስር ይወረዱ አሉ በክርክር ላይ ያሉ አሉ ያው የኛ የፍርድ ሲስተም ህግ አሰራር አለው ከአቃቤ ህግ እየተከረከረ ያለበት ገና የመጨረሻው ውሳኔ ያልተሰጠባቸው አሉ ግን እስር ላይ ናቸው ስቲል ከዛ ውጪ ደግሞ ማስረጃ አልተገኘባቸውም ተብለው ግን እኛ አርብጃው ሰጥንባቸው አሉ ለምሳሌ በእግድ ያያገር ናቸው እዚህም የትኛውም የኢሚግሬሽን ተቋም ላይ እንዳይገኙ ከስራም ያባረር ናቸው ማለት ነው ሶ ጥፋቱ የተለያየ ሊሆን ይችላል ቀደም እንዳልኩ ከእስር ቅጣት እግድ ማባረር ሊሆን ይችላል ነገር ግን ቁጥራቸው ወደ 205 ነው ማለት ነው በ6 ወር ያጨረሻለኝ ማለት የሚፈልጉት ለተገልጋዮቹ ለምን ተመሰጣት ነው እሺ በተለይ ማስተላለፍ የሚፈልገው መልእክት ደንበኞች በተለይ ደግሞ ዲስትሪቢዩሽን ላይ በጣም እየቸገረን የመጣው ሜሴጅ በሚላክላቸው ጊዜ ፓስፖርታችሁ ደርሷል ኑና ወሰዱ በሚልበት ጊዜ መተው ፓስፖርታቸውን በተባለው ሰዓት በተባለው ጊዜ በተባለው ቦታ መጥቶ የመውሰድ ነገር ትንሽ እንደጠበቅ ነው አይደለም እንደ ጩኸቱ መጠና አልሆነም እና ያንን ቢያስተካክሉትና በተባለ ጊዜ በተባለ ቦታ በቴክስት በምንልክላቸው መሰረት መጥተው የሚወስዱበትን
ሁኔታ ቢመቻች ወይም ደግሞ ይሄንን ቢያደርጉልን ለኛ ለስራችን የሚቀል ይሆናል ብዬ አስባለሁኝ። የሌሎች ደግሞ የሚያያቸው ችግሮች ማንኛውም እዚህ መተው በሚያዩት ሊሆን ይችላል በተለያዩ ኦፊሶቻችን ቦሌ ሪፖርት ሌሎችን ቦታ ላይ የሚገጥሟቸው ችግሮች ባስቀመጥ ነው ሲስተም መሰረት ማስረጃውንም አካቶ ኮሜንት ቢያረጉ ቢሰጡን ለእርምጃ ለመውሰድ በጣም የሚቀለን መሆኑን ማሳሰብ ወዳለሁኝ። ከዚህ ባሻገር የዜግነት ማጣራት ላይ በጣም ረጅም ጊዜ የሚፈጅ ስራ ነው። እንደዚሁም በቀላሉ የሚሰጥም አይደለም። ስለዚህ አቅርቦ የሚባሉ ዶክመንቶችን በትዕግስት የማቅረቡ ሁኔታ መኖር ይኖርበታል። በመጨረሻም ኢሚግሬሽን ሪፎርም ላይ ሪፎርም ላይ ስለሆነ አንድ ሪፎርም ላይ ያለ ተቋም የሚያልፈበትን ቻሌንጅ አንደርስታንድ ማድረግ እነዚህን ቻሌንጆች ካለፈን በኋላ ነው የተሻለና በጣም ያማረ ተቋም ገንብተን ማስረከብ የምንችለውና በጣም የቆየ ተቋም ነው። ነገር ግን በጣም ብዙ ችግር ያለበት ተቋም ነው። ይሄን ከማድረግ አኳያ ብዙ ነገር ለማሻሻል እናስባለን። በጣም በአጭር ጊዜ የተሻለ ፋሲሊቲ ይዘን ለህዝቡ የምናቀርብ መሆኑን ቃል መግባት እችላለሁ። በጣም እየሰራንበት ነው። ነገር ግን ሪፎርም ላይ መሆኑን ከልብ አንደርስታንድ ተደርጎ ሁሉም ሰው የበኩሉን ድጋፍ እንዲያደርግ አሁን በጣም ድጋፍ የሚያደርጉልን ተቋማት አሉ። እነዚህ ሁሉ ደግሞ ድጋፋቸውን እንዲቀጥሉ ለማለት ወዳለሁ። የኢሚግሬሽን ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ለሰጡን መላሽና ማብራሪያ ከልብ አመሰግናለሁ። እኔም በጣም አመሰግናለሁ።